ጤና ይስጥልኝ ክብራንና ክብራት እንሆ ሀቅና ሳቅ እንሆ ሀቅና ሳቅ ሰላም ጤና ይስጥልኝ ክብራትና ክብራን ወዳጆች እንዴት አላችሁ እኔ አበበቶላ አፔቶ ኪቻው ነኝ ቻናሉ ደግሞ ሀቅና ሳቅ በፌስቡክ ላይ ዋዛና ቁም ነገር እንግዲህ ዛሬ በዚህኛው ቪዲዮ እንድናወራበትና እንድነጋገርበት የመጣው ዋና ሐሳብ አዲስ አበባ መስተዳደር ሰሞኑን ቤቶችን አፈርሳለሁኝ ብሎ ተናግሯል ህገወጥ ቤቶችን አፈርሳለሁ ብሎ ተናግሯል እሱ ላይ አንዳንድ አስተያየቶችን ለመስጠት ነው በዋናነት ተጨማሪ ነገርም ሊኖረን ይችላል ለንቀጥል ለማንኛውም እስቲ ወደ ዋናው ጉዳይ ከመግባታችን በፊት አዲስ አበባ መስተዳደር ምን ብሎ ነበር የሚለውን አንድ ቪዲዮ እናሳይ አይ ቲንክ ዛሬ ነው የተለቀቀው ቪዲዮ እስቲ እሱን እንይና ድጋሚ ተመልሰን እንከሰታለን ሳምን ተጨማሪ ጊዜ እንወስዳለን ከዛሬ ሁለት ሳምንት ተጨማሪ ጊዜ ምን ማለት ነው በደም ሪፋይን እናረጋለን መረጃዎችን በደም እናደራጃለን ህዝብን ማወያየት ጀምረናል እሱም በደም እናወያያለን የገነባው ሰው ግን እስከዛ ጊዜ ወስዶ ማፍረስ አለበት የማፈርስ ከሆነ ስለምናፈርስ አትሊስት ያመጣውን እንጨት ሰብስቦ ለራሱ ጥቅም እንዲያውል በአምስቱም ክፍለ ከተማ አሁን ጥናቱም እንደሚያሳዩ አሁን ከተነሳው ቁጥር አይደለም ከዛ በላይ ነው ያንን ቁጥር በሚገባ ማጥን መመርመር ያስፈልጋል ትክክለኛ መረጃ ማያዝ ያስፈልጋል በዚህ ሂደት ላይ ግን የትኛውም የመንግስት ሐላፊም ይሁን ፈጻሚ እጁ ካለበት ቤቱን ማፍረስ ብቻ ሳይሆን ተጠያቂነት እናደርጋለን ከስልጣን ማንሳት ብቻ በቂ አይሆንም ተጠያቂ ነው የምናደርገው አቃቢ ኦሬዲ መረጃ ተሰጥቶታል የጸጥታ ተቋማት ይሄን ይመራሉ ምክንያቱም የከተማውን ኢኮኖሚ በሚያናጋ መልኩ በተደራጀ መልኩ እየተሰራ ስለሆነ ይሄኛው ተቀባይነት የለውም ማለት እንግዲህ በቪዲዮ ላይ እንደተከታተላችሁት ኢንጂነር ታከለ ኡማ ጨከን ቆረጥ ብለው የህገወጥ ቤቶችን ፈረሳ እንደሚካሄድ በዚህ በ15 ቀን ውስጥ በዚህ በ15 ቀን ውስጥ ቤቱን የገነባችሁ ሰዎች አፍርሱ መታፈርሱ ከሆነ አፍርሱና እንጨቱንም ምንንም የምትጠቀሙበት ከሆነ እንግዲህ ማገዶ ምናምንም ሊሆን ይችላል ተጠቀሙበት ከዛ በተረፈ ግን እኛ እናፈርሳለን ብለው እንግዲህ ተናግረዋል እኔ በግሌ ወይም ሀቅና ሳቅ እንዲሁ ዋዛና ቁም ነገር በግሏ የህገወጥ ቤቶች መፍረስን ላይ ግድ የላትም ቢፈርስም ችግር የለም ብዬ አምናለሁ ብለን እናምናለን ነገር ግን በኦሮምኛው አቶ ኦመሌ እንደሚባለው ነገር ግን ዋናው ቁም ነገር እነዚህ ቤቶች ሲፈርሱ ሁለት ነገሮች ከግንዛቤ መግባት አለባቸው አንደኛው ነገር ሀገሪቱ አሁን ባልተረጋጋችበትና ማንኛውም ኮሽታ ወደ ትልቅ ግርግር ሊፈጠር በሚችልበት ሁኔታ እነዚህ ቤቶች ማፍረስ የሚያመጣውን ጦስ አስባችሁታል ወይ የሚለው ትልቅ ጥያቄ ለአዲስ አበባ መስተዳድር መጠየቅ ይገባል አዲስ አበባ አስተዳደር እንዲሁም ለመንግስት ማለት ነው። ሌላው ነገር ምን ያህል አንገብጋቢ ነው ይሄ ነገር? እነዚህ ይሄ ቤቶችን ማፍረስ በአሁኑ ሰዓት ምን ያህል አንገብጋቢ ነገር ነው የሚለውም ነገር መታየትም አለበት። አንዳንድ ጊዜ ቅድሚያ የምትሰጡትና ማሰጡትን ነገር በርግጥ እናንተ ቦታው ላይ ስላላችሁ ከኛ የበለጠ እናንተ ታቁታላችሁ ብለን እንጠረጥራለን። ነገር ግን ቢሆንም ግን እኛም ደግሞ ምናቀውና ምናየው ነገሮች አሉ። ስለዚህ እነዚህ ዛሬ ፈረሳ ይደረግባቸዋል የተባሉ ቤቶች አላስፈላጊ የሆነ ሁካታና ግርግር እንዳይፈጠር ለእናንተም ተረጋግቶ ሀገር ማስተዳደርም እኮ አንድ ነገር ነው። በአንድ አመት ውስጥ እንግዲህ ባለፈው ሰሞን ያየናቸው ዝብርቅርቆች አሉ። ከእንደገና ተጨማሪ ሌላ ዝብርቅርቅ እንዳይመጣ በጣም መጠንቀቅ ያስፈልጋል። ሌላኛው ቁም ነገር በዚህ ቤት ፈረሳ ጊዜ ምስኪኖች ተጎጂ እንዳይሆኑና ሰለባ እንዳይሆኑ ምን ያህል ጥንቃቄ አድርጋችኋል የሚለውም ነገር መታየት አለበት። ሲሰሩ ዝም ብላችሁ ምናልባት በመግለጫው ላይ እንደተከታተል ነው ቅዳሜና እሁድ እንዲሁም ለሊት ነበር ሲሰራ የነበረው ምናምን የሚባል ነገር አለ። እንግዲህ በምንም ሁኔታ ይሁን በምንም ያንን የመቆጣጠር ማላፊነት የራሳችሁ ነበር። ይሄንን ተቆጣጥራችሁ ማስቀረት ከጅምሩ ማስቀረት ነበር የመጀመሪያው ስራችሁ ሊሆን የሚገባው። አሁን ግን በተለይ ደግሞ ወቅቱ ክረምት ከመሆኑ ጋር ተያይዞ በጣም ጥንቃቄ ማድረግ ያስፈልጋል። እኔ አገሪቷን ለቅሶ ቤት ማድረግ ለምን እንደሚፈለግ እኔ ሊገባኝ አልቻለም። ይሄ ተገቢም አይደለም። ከዚህ በፊት የለገጣፎ ኬዝን
እናስተውሳለን ምን ያህል ሰዎች እንባ ተዳርገው አሁንም ድረስ በጣም በችግር ላይ እንዳሉ እናቃለን። በዚያ አጋጣሚ ውድ ተመልካቾችና አድማጮች የለገጣፎ ተፈናቃዮች ወደ ክስ ሄደዋል። ሰባ ባለፈው ትላንትናም እንደዚሁ ጎራብዬ ስናገር ነበር በፌስቡክ በኩል የ70 ሚሊዮን ብር ቅጣት ሊያስጥል የሚችል ክስ ከሰዋል። እንዲሳካላቸው ነው በግሌ እጸልያለሁ። ምክንያቱም በዋናነት እነዚህ ቤቶች ሲገነቡ በጋጥሚውን በምንም ሲገነቡ ዋናው ዝም ብሎ ጁና ጣጥፎ ሲተባበር የነበረው ተባባሪ ከተማ አስተዳደሩ ነው። የከተማ አስተዳደሩ ሲሰሩ ዝም ባለበት ሁኔታ ዛሬ ሲፈርሱ ያዙ ይልቀቁኝ ማለት በእውነት ተገቢ አይደለም። ዋናው የመጀመሪያው ነገር ቁጥጥር ማድረግ ነው። አገሩ ላይ ፖሊስ አለ፣ የተለያዩ የጸጥታ አካላቶች አሉ፣ ደህንነት የአገር ደህንነት አለ። በዚህ ሁሉ መቆጣጠር ይቻላል። የመሬት ወረራ ተደረገ ከተባለ መጀመሪያ ላይ መቆጣጠር ይቻላል። ይህንን ስራ መስራት የመንግስት ኃላፊነት ነው፣ ሌላ የማንም አይደለም። ስለዚህ ሁለት ነገሮችን በተለይ ከግንዛቤ እንድታስገቡ የምላችሁ፣ አንደኛው የሚመጣውን ተቃውሞ ከግንዛቤ ማስገባት ነው። ተቃውሞን መቼም የምንቁ አይመስለኝም። በተቃውሞ የመጣ መንግስት ተቃውሞን ይንቃል ብሎ ማሰብ ይከብዳል። ሁለተኛው ነገር ንጹሃንንና ምስኪን ዜጎችን ለለቅሶ የማይዳርግ ውሳኔ መወሰናችሁን በጣም እርግጠኛ መሆን አለባችሁ። ምናልባት ሶስተኛ ነገር ከጨመረን እኛንም ጨምሮ ልታሳምኑን ይገባል ባይነኝ እኔ። እኛንም ሆነ ሌላውን ማህበረሰብ ልታሳምኑን ይገባል። ይሄ ቤት እውነታቸውን ነው እኮ እነሱስ ምን ያርጉ ልታስብሉን ይገባል። ይሄንን ለማድረግ ቀላል ነው። ለምሳሌ ዶክመንተሪ ፊልም ሰርቶ ማሳየት፣ ሁኔታዎችን በምን ሁኔታ ነው ቤቶች የተገነቡት፣ መቼ ነው የተገነቡት፣ እንዴት ነው የተገነቡት፣ በውስጣቸው ያለው ማን ነው የሚለውን ዝርዝር በዶክመንተሪ ፊልም ሊሆን ይችላል፣ በቃለ ምልልስ ሊሆን ይችላል፣ ወይም በተለያየ መልኩ ልታሳዩንና ማህበረሰቡን ልታሳምኑ ይገባል። እኔ የምለው እንደ አንድ የሄ መንግስት ተስፋ ሰጪ መንግስት ነው ብሎ እንደሚያስብ ሰው ነው ይሄንን አስተያየት የምሰጠው። ምክንያቱም በእንደዚህ አይነት ሁኔታዎች ያለችው ትንሽዬ ድጋፍ እናንተን ተሟጣ አልቃ ፍጹም ተቀባይነት የሌለው መንግስት እንዳትሆኑ ስለምሰጋላችሁም ጭምር ነው። እኔ በግሌ ይሄ መንግስት ተስፋ ሰጪ ነው ብዬ እስካሁንም ድረስ አምናለሁ። ይሄ ጋውት ቤቶችን ለማፍረስ የተወሰነው ሙሳኔ ትክክል ሊሆን እንደሚችል አስባለሁ። ነገር ግን እኔን ብቻ ሳይሆን አጠቃላይ ማህበረሰቡን ማሳመን ካልቻለ በስተቀር አደጋለሁ፣ በጣም አደጋለሁ ብዬ ለማሳሰብ እወዳለሁ። ለማስረገጥ ያክል ሁለት ነገሮች ናቸው የሚያሳስቡኝ ብያለሁ። አንደኛው የሚመጣባችሁ ተቃውሞ፣ ሁለተኛ ንጹሃን ዜጎች ተጎጂ እንዳይሆኑ ተጠንቃቄ ማድረግ። በተለይ ደግሞ ክረምት ነው። እኔ እንደው ክረምቱ ስስኪወጣ መጠበቅ አይቻልም ወይ የሚለውንም ማሰብ ያስፈልጋል። በእውነት አንዳንድ ጊዜ ከሰዋዊ ህግ እኮ የፈለገ ህግ ቢሆን እኮ ህግ የሰው ልጅ ጥበቃ ለማድረግም ጭምር እኮ ነው እኮ የሚሰራው። እና የሰው ልጅን የማይጠቅም ህግ ምን ያደርጋል? ህግስ ሆኖ እነዚህ ሰዎች አጥፍተዋል ተብሎ እንኳን ቢባል እንኳን ወንጀለኞች ናቸው ቢባል እንኳን በክረምት በተለይ በአዲስ አበባ ክረምት ሜዳ ላይ ተሰጡ የሚላቸው ህግ በእውነት ህግ ነው ለማለት ትንሽ ያስቸግራል። ህግ ከሰብአዊነት ጋር መሆን አለበት። ሰው መቅደም አለበት። ከህግም ከምንም በላይ ሰው መቅደም አለበት። ህግን ማስከበር ሰብአዊነት በሌለው ሁኔታ ከሆነ ተገቢ አይደለም፣ ህግም አይባልም። ለዚህ የተለያዩ ምሳሌዎችን ማንሳትም ይቻላል። የተለያዩ የህግ ባለሙያዎችም አስተያየቶቻችሁን ልትሰጡበት ትችላላችሁ። በነገራችን ላይ ከታሪክም ከምንም ጋር እያነጻጸርንና እያጣቀስን በተለያዩ ሀገሮች የነበሩትን የበፊት ህጎች የድሮ ህጎችንም ኤክስፒሪየንስ እየጠቀስን መሟገት እንችላለን። ህግ የሚሆነው የሰውን ሰብአዊ መብት አክብሮ ነው። አሁን እነዚህ ሰዎች ቤታቸው ፈርሶ ሜዳ ላይ የሚበተኑ ከሆነ አደጋ አለው እና ይህንን ነገር በጣም ደጋግማችሁ ልታስቡበት ይገባል እላለሁኝ። የአዲስ አበባ መስተዳደር ሰምታል። ክቡራትና ክቡራን ወዳጆች፣ በዋናነት እንዳልኳችሁ በዚህ ቪዲዮ የተከሰትኩት የአዲስ አበባ መስተዳደርን ማሳሰቢያ ለመስጠትና ነገሮችን በጥንቃቄ እንዲያይ ለማበከር ነው። ከዛ በተረፈ እንግዲህ ይመሻችሁ ብዬ ከመለያየቴ በፊት አንዲት ፈኒ ቪዲዮ እጄ ላይ ደርሳለች።
ባለፈው ሰሞን ነው ቪዲዮ የተለቀቀችው። አንድ እናት ናቸው በአንድ ሻይ ቤት ወይም ምግብ ቤት ውስጥ ሲያስነኩት የሚያሳይ ቪዲዮ ናት። እንዴት እንደተመቸኝ አጠይቁኝ። ዳስ ችሎታቸውን አይታችሁ እንድትፈርዱ ፈልጋለሁ። ይመቻችሁ፣ ዘና በሉበት። በዚሁ ነው የምንሰነባበተው። ይህ ሀቅና ሳቅ ነው። ይመቻችሁ።